ትንሽ ሙቅ ሙቅ አረጋውና ከዛ በኋላ ዘፈዝፈዋለሁ ማለት ነው። ከዛ 12 ሰዓት ከሞላ በኋላ እፈጨዋለሁ እና እናንተ እንደምትፈልጉት መጠን ማረክ ትችላላችሁ። እኔ መጠኑን ይሄንን ነው ያረኩት። እናንተ በዛም ማርጋችሁ እንደ ፋሚሊያችሁ እንደ ቤተሰባችሁ መጠን በዛ አርጋችሁ መስራት ትችላላችሁ ማለት ነው። እና በጣም አሪፍ ነው። በዳቦም በፒታም በብዙ ነገር እንደዛ ያረጋችሁ መብላት ትችላላችሁ መጠቀም ትችላላችሁ። ጤነኛ ነገር ነው፣ በጣም ጤነኛ ነገር ነው። ያው ሽምብራ ተቆልቶም ይበላል እና ይሄ ግን ተፈጭቶ ሐሞስ ይባላል። በጣም አሪፍ ነው። ታሽጎም ውጭ ይሸጣል፣ ግን ቤት ውስጥ ደግሞ ብናዘጋጀው የመር የተመረጠ ነው ማለት ነው። እንደዚህ በደንብ ሞቅ ሞቅ አረጋውና ከዛ በኋላ ዘፍዝፌ ከ12 ሰዓት በኋላ እና ይኸውላችሁ ሽምብራው እንግዲህ ይሄን ይመስላል። ታምሶ በጣም ቆንጆ አምሽው ነው፣ ጣዕሙ ቆንጆ እንዲሆን ማለት ነው። አሁን ሽምብራውን እዚህ ላይ አረግበታለሁ እና ውሃ አረግበታለሁ። ይሄ ውሃ በዚህ አንድ ግማሽ ሊትር ውሃ ነው ያረኩበት። ውሃ በርከት ብታረጉ ጥሩ ነው፣ ምክንያቱም ውሃውን ይመጠዋል። ስለዚህ ውሃ በርከት ማለቱ ጥሩ ነው። አሁን እንግዲህ እንደዚህ አድርጌዋለሁ፣ ለ12 ሰዓት አቆየዋለሁ ማለት ነው። እንደዚህ ሽፍ እናረገውና ለ12 ሰዓት ይቆያል። ከዛ በኋላ እንግዲህ የሚቀጥለውን ደግሞ አሳያችኋለሁ ማለት ነው። እና 12 ሰዓት በኋላ እንገናኛለን ማለት ነው። የሚቀጥለውን እንግዲህ አሳያችኋለሁ። ባይ ባይ። እንግዲህ እንዳሳየኋችሁ ይሄኛው እንደዚህ በውሃ ዘፍዝፌው በጣም ቆንጆ ሆኖ ተዘጋጅቷል። ሐሞስ ምሰራበት ማለት ነው። ሽምብራ ነው፣ ሽምብራው ተዘፍዝፎ ነው ማለት ነው እንዳሳየኋችሁ። አሁን እዚህ ውስጥ ጨምረውና እፈጨዋለሁ ማለት ነው። እና ይሄ እንዲመቸኝ ብዬ ነው እቃውን የቀየርኩት። ይሄ ለመጨመር ይመቻል፣ እዚህ ላይ ለመጨመር በቀላሉ ውስጥ ይገባል ማለት ነው። እና ውሃ አንድ በሾርባ ማንኪያ አረግበታለሁ። ውሃውን አይተን እንጨምራለን። ብዙ የሚያስፈልገን ከሆነ ብዙ እናደርጋለን፣ ካልሆነም ደግሞ ዘይት ደግሞ 2 ማንኪያ፣ 3ም ቢሆን ምንም አይደለም፣ ትንሽ ስለሆነ ማንኪያው ማለት ነው። ዘይት እንደዚያ አድርጌያለሁ። ነጭ ሽንኩርት ደግሞ የተፈጨ እኔ ራሴ ነኝ ያረኩበት። ብዙ ሰዎች ስትገዙት እንደዚህ ነጭ ሽንኩርት ምናምን አድርገውበት አይደለም፣ ግን እኔ ለራሴ ለጤናዬ የሚስማማኝን አድርጌ ነው የምሰራው ማለት ነው። እና እናንተም የምትወዱትን ነገር ይጠቅመኛል የምትሉትን ማድረግ ትችላላችሁ።
ጨው ግማሽ ማንኪያ ተልባ ደግሞ ለብዙ ነገር ለጤናችን የሚጠቅም ነገር ነው ተልባ በሻይ ማንኪያ 3 አረግበታለሁ በጣም አሪፍ ነው እኔ በቃ ከምግቦቼ ሁሉ ተልባ አይጠፋም ምክንያቱም በጣም ስለጠቀመኝ ጠቃሚ ስለሆነ ማለት ነው ሎሚ ደግሞ ግማሽ የተቆረጠ ሎሚ አረኩበት እና ምናልባት ውሃ ቢያንስበት መጨመር እንችላለን ምንም ችግር የለውም እና አሁን እንግዲህ እንደዚህ አድርገን እንዘጋውና እንፈጨዋለን ማለት ነው እዚህ ጋር መፍጫችን ላይ እናደርግና በደንብ መዘጋቱን ቼክ ማድረግ አለብን እና አሁን እንፈጨዋለን አም ቆንጆ ሆኖ ይወላችሁ እንደዚህ አምሮ ደርሷል ማለት ነው እና ከፈለጋችሁ በቤታችሁ ውስጥ እንደዚህ በቀላሉ ምግብን አዘጋጅታችሁ መመገብ ትችላላችሁ ለፈለጋችሁበት ሰዓት መጠቀም የምትችሉት ነገር ነውና በጣም ቆንጆ ነው ተወዱታላችሁ ብዬ ገምታለሁ እና እስቲ ከዳቦ ይሄ የኦትሚል ዳቦ የጋገርኩት ነው እና ከሱ ጋር እስቲ ቀምሼ አሳያችኋለሁ እንዴት እንደሚጣፍጥ ዋው እንዴት ይጣፍጣል መሰላችሁ የሁሉ ነገር ቴክ በጣም ቆንጆ ጣዕም ነው ያለው እንደዚህ በቀላሉ ቤታችን ውስጥ ዘክተ አዘጋጅተን መመገብ የምንችለው ነገር ነው እና ስለዚህ በቤታችሁ አዘጋጅታችሁ እንድትመገቡ አበረታታችኋለሁ እንግዲህ በሚቀጥለው ቪዲዮ ደግሞ ጥሩ ነገር ለኔ ተጠቀመኝን ሼር አረጋችኋለሁ በተረፈ እግዚአብሔር አምላክ አገራችንን ሰላም ያርግልን የሚሰማው ነገር መልካም አይደለም እርስ በርስ መጋጨት እርስ በርስ መጣላት በእምነትም በሃይማኖትም ጥሩ አይደለም እኛ ኢትዮጵያውያን እንግዲህ ከአፍሪካ ሀገሮች ሁሉ የምንበልጥ ነን ግን አሁን ግን የሚታየው ነገር በጣም አሳዛኝ ነው እግዚአብሔር ሀገራችንን ሰላም ያርግልን ፍቅር ያርግልን ሁላችንም በጸሎታችን ስለ ሀገራችን እንድንጸልይ በአክብሮት ጠይቃችኋለሁ እንግዲህ በሚቀጥለው ቪዲዮ ጥሩ ነገር ይዤላችሁ እስከምመጣ እግዚአብሔር በሰላም ያገናኘን ሀገራችንን ሰላም ያርግልን ደግሜ ላለሁ ደና ሁኑልኝ በጣም ወዳችኋለሁ ባይ ባይ